በደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው የተመራ ልዑክ በደቡብ ኦሞ ዞን የተሰሩ የልማት ስራዎችን ጎብኝቷል። በከፍተኛ የመንግስት የስራ ኃላፊዎች ከተጎበኙት መካከልም በኢትዮጵያና በኬንያ መካከል በምትገኘው ዳሰነች ወረዳ የተገነባው የክፍለ አህጉራዊ የአርብቶ አደሮችና ኑሮ ማሻሻያ እንስሳት ገበያ ማዕከልና የሙዝ ልማት እንቅስቃሴዎች ይጠቀሳሉ። በመስክ ምልከታው የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው አርብቶ አደሩ የተሻለ የገበያ ስርዓት እንዲሰፍን የገበያ ማዕከል ስራ መጀመር ጠቃሚ ነው ብለዋል። ከዚሁ ጋር በተያያዘ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ሰለሞን አበጋዝ በቀጥታ መስመራችን ላይ ገብቷል። ሰለሞን እንደምን ዋልሃል? ቀደም ሲል ለመግለጽ እንደሞከርኩት በዳሰነች ወረዳ የተገነባው የክፍለ አህጉራዊ የአርብቶ አደሮች ኑሮ ማሻሻያ እንስሳት ገበያ ማዕከል በተለይ ለኢትዮጵያና ለኬንያ የሚሰጠው ፋይዳ ምንድን ነው? መልካም አልጋነሽ፣ እንግዲህ በደቡብ ክልል ከሚገኙ አርብቶ አደሮች አካባቢዎች መካከል የደቡብ ኦሞ ዞን፣ የምዕራብ ኦሞ ዞን እና የጉጂ ዞን ይገኙበታል። 1.2 ሚሊዮን አካባቢ የሚጠጉ አርብቶ አደሮች በስፋት ይኖራሉ። እንግዲህ አርብቶ አደሮቹ በዋነኝነት እንስሳትን በማርባት የሚተዳደሩ ናቸው ማለት እንችላለን። እንግዲህ ትናንት ጀምሮ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳው የተመራ ልዑክ ቡድን ጉብኝት እያካሄደ ውይይትም እያደረገ ነው የሚገኘው። በዛሬው ዕለት ደግሞ በዋነኝነት በኬንያና በኢትዮጵያ ድንበር አካባቢ የምትገኘው ዳሰነች ወረዳ ላይ የምትገኝ አንዲት ቀበሌ ላይ የተሰራን የገበያ ማዕከል እንስሳት የገበያ ማዕከል እንዲሁም ደግሞ በሙዝ የፍራፍሬ ልማትንም እንደዚሁ ተመልክቷል። አርብቶ አደሮቹ በዋነኝነት ከዚህ ቀደም ሲተዳደሩበት የነበረውን የእንስሳት እርባታ የገበያ ስርዓቱን ስንመለከት ባህላዊ በሆነ መንገድ ነበር የሚገበያዩት። ይህንን የሚያስቀርና በዋነኝነት ደግሞ አርብቶ አደሮቹ ሰፊ ርቀት ጉዞን ተጉዘው የሚሸጡትን እንስሳትና እንዲሁም ደግሞ እንስሳታቸው በጎን የሚሞተባቸውን የሚያስቀር የተባለለት የእንስሳት ማዕከል ነው እንግዲህ የተገነባው ማለት ነው። ነብር ሙዝ የምትባለው የዳሰነች ቀበሌ በዋነኝነት ወደ ከቱርካና ብሔረሰቦች ወይም ደግሞ ኬንያ ጋር የሁለት ኪሎ ሜትር ርቀት ነው ያላቸው። እዚህ አካባቢ ላይ የተገነባው የእንስሳት ማዕከል በዋነኝነት ሁለቱን ሀገራት በኬንያና በኢትዮጵያ መካከል ያሉት እንደዚህ ጎሳዎችን የሚያቀራርብና የንግድ ስርዓቱን ደግሞ ዘመናዊ ለማድረግ ሰፊ ስራ እንደሆነ ነው እንግዲህ የሚጠይቀው። ይህን ነገር ጀምሮበታል። 2012 ነው የገበያ ማዕከሉ የተጀመረው። በዋነኝነት አርብቶ አደሮቹ እየተገበያዩ ነው ያገኘ ናቸው። ዛሬ ባደረግነው ምልከታ እንደዚሁም ደግሞ ርዕሰ መስተዳደሩ አቶ ርስቱ ይርዳውን በዚህ ጉብኝታቸው በዋነኝነት እዚህ መገንባቱ አሁን ግሎባላይዜሽን ወይም ደግሞ ሉዓላዊነት ዘመን ላይ የደረስን በመሆኑ በዋነኝነት አሁን እነዚህ አርብቶ አደሮቹ ይገበያያሉ፣ ዘመናዊ ስርዓት ይዘረጋል። ከዚህ ባለፈ ደግሞ ሁለቱ የቱርካና ጎሳዎች ኬንያና እንዲሁም ነው በኢትዮጵያ መካከል ያሉት የዳሰነች ወረዳ ብሔረሰቦች ይቀራረባሉ። ግጭቶች ሲከሰቱባቸው የነበሩ ድንበሮችም ደግሞ መልካም ግንኙነት ይፈጥራሉ ተብሎ የታመነበት ነው። ሌላው ደግሞ የኦሞ ወንዝ በዋነኝነት ከኢትዮጵያ ተነስቶ እስከ ቱርካና ወንዝ ደርስ የሚደርስ ነውና እስከ ዛሬ በአልፈሰስ ነበር የሚፈሰው። ይህ አካባቢ ደግሞ አሁን አርብቶ አደሮቹ ወደ ከፊል አርብቶ አደርነት ለመቀየርና ፍራፍሬዎችን እንዲያልሙ ለማድረግ አሁን በዋነኝነት የሙዝ ስራ ላይ ተሰማርተዋልና ይህ ስራ ምን ይመስላል፣ በአጠቃላይ ጉብኝቱ እንዴት ነው የሚለውን ደግሞ አንድ እንግዳ ጋብዘናል። በደቡብ ክልል አርብቶ አደሮችና እንደዚሁም ልዩ ድጋፍ ቢሮ ኃላፊ ናቸው። አቶ ምትኩ ታምሩ ይባላሉ። ወደ እሳቸው ላምራቸው። አቶ ምትኩ በጣም ነው የማመሰግነው። በዋነኝነት ዛሬ እንግዲህ ጉብኝት በጣም በሰፊ ተደርጓልና ይህ አካባቢ አርብቶ አደሮች በስፋት ይኖሩበታል፣ ወደ 1.2 ሚሊዮን እና የገበያ ማዕከሉ መገንባት እንዲሁም ደግሞ በፍራፍሬ ልማት ላይ የተሰማሩ አርብቶ አደሮችን እያገኘን ያለ ነው እና ሌሎች አካባቢዎች ላይ ለማስፋት እየተደረገ ያለው ጥረት ምንድን ነው? ፕሮጀክቱስ ምን ይመስላል? አመሰግናለሁ ሰለሞን። የደቡብ ክልል ቅድም ማስተካከያ ማድረግ ያለብህ በሶስት ዞኖች በደቡብ ኦሞ፣ ምዕራብ ኦሞ እና ከፋ ዞኖች ላይ ወደ 1.2 ሚሊዮን የሚጠጋ የአርብቶ አደር ማህበረሰብ አለ። እንግዲህ አርብቶ አደር ሲባል በታሪክም ሆነ በተፈጥሮ የሚኖሩባቸው አካባቢዎች ካለፉት ጊዜያት አኳያ ስናይ በሁሉም የልማት መለኪያዎች ወደኋላ የቀሩ የማህበረሰብ ክፍሎች ናቸው። በእነዚህ አካባቢዎች ላይ በተለይ ከ2004 ጀምሮ ውሃን ማዕከል ያደረገ የመንደር ማሰባሰብ ስራዎች በስፋት ጀምረናል። በእነዚህ ዘርፎች ላይ በርካታ ለውጦች አመጥተናል። ዛሬ ጉብኝት እያደረገን ያለ ነው በክልሉ ከፍተኛ አርብቶ አደር ቁጥር የያዘው የደቡብ ኦሞ ዞን ላይ፣ በተለይም ደግሞ ወደ ኬንያ ጥግ ላይ ያለውና ለኑሮ እጅግ ፈታኝ የሆነው የዳሰነች ወረዳ ኦሞራቴ ላይ ነው የምንገኘው። በዚህ አካባቢ ላይ እንግዲህ የተጀማመርን ያየ ናቸው። በተለይ ከመኖ ልማት ጋር ተያይዞ የአርብቶ አደሩ የኑሮ መሰረት እንስሳት ላይ ነበረ። ይህን የኑሮ ዘይቤውን እንዲያሰፋ የማድረግ ስራዎች ላይ ሰፋፊ ስራዎች በተለይ በቢሮ ስር ላይ የተደራጁት በአሁኑ ሰዓት ሁለት ላይቭ ላይ ያሉ ሁለት ፕሮጀክቶች አሉ። አንደኛው የክፍለ አህጉራዊ የድርቅ መቋቋምና የአርብቶ አደሩ ኑሮ ማሻሻያ ፕሮጀክት ነው። ሌላው ደግሞ የድርቅ መቋቋምና የአርብቶ አደር ኑሮ ማሻሻያ ፕሮጀክት ነው። ተመሳሳይ አንዱ በዓለም ባንክ የሚሸፈን ሌላው ደግሞ አፍሪካ ባንክ የሚደግፈው ፕሮጀክቶች ናቸውና በእነዚህ ፕሮጀክቶች ድጋፍ እና አብረን ደግሞ እኛ በክልሉ ቢሮም ያዋቀር ነው አንድ የመስኖ ፕሮጀክት ጥገና ፕሮጀክት አለ። የእነዚህ ፕሮጀክቶች ስራዎች ይሄ አካባቢ በፊት የሚታይ ምንም አይነት የልማት ስራ ያልነበረበትን በአጠቃላይ የመኖ ልማት ፓርኩ ላይ ከ2009 ጀምሮ የተከሰተው ድርቅ ላይ ከ500 ሺህ በላይ የእንስሳት በዚህ ዞን ጠፍቷል በድርቁ ጊዜ። ይህን የተለያዩ ውይይቶች ካደረግን በኋላ ጥናቶች ተደርጓል።
በተመሳሳይ እርዳታ ከረጅም አካባቢ የመኖ ያመጣን ያጓጓዘ ለአርብቶ አደሮችና ድረስ የነበረበት ሁኔታ በአገር ደረጃ ይታወቃል። ይህን ስራ በዘላቂነት ለመፍታት ከፕሮጀክቶች ጋር በመቀናጀት በመኖ ላይ አብዮት ተፈጥሯል። ስለዚህ አርብቶ አደሮቹ የመኖ ልማት ስራውን በደንብ እያወቁ የእንስሳት ምርታቸውንም እያሻሻሉ በተጨባጭ ለውጥ ውስጥ መገኘታቸውን ያየንበት ነው። በሌላ ጎን ደግሞ አርብቶ አደሩ የኑሮ ዘይቤውን እንዲያሰፋ በግብርና ዘርፎች ላይ እንዲሰራ አድርገን በተለይ ደግሞ አካባቢው የኦሞ ወንዝ በዋናነት የውሃ አማራጭ ብቸኛው ስለሆነ ከከርሰ ምድር ውሃ አኳያ ይህን ውሃ ተጠቅሞ በተለይም ደግሞ የሙዝ ፍራፍሬ ምርቶች ላይ በሰፊው ስራዎች ሰርቶ በተጨባጭ ክቡር ምክትል ርዕሰ መስተዳድሩም የጎበኙበት የተገኙ ጠንካራ ጎኖች እንዲሰፉ አርብቶ አደሩ ያነሳቸው ችግሮች ደግሞ እያሰፋ እንድንሄድ በፊት የነበረን የምግብ አምጣ እርዳታ አስተሳሰቦች ቆሞ ዛሬ ላይ በተጀመረው ስራ ይህን አጠንክርልን ይህን ስራ የጀመረበት ሁኔታ ነው ያለውና ይሄ ነው በአጠቃላይ ያየነው። መልካም አትምትኩ በጣም ነው ማመሰግነው። አመሰግናለሁ። እንግዲህ አልጋነሽ እንደተመለከትነው የክልሉ አርብቶ አደሮችና ልዩ ድጋፍ ጉዳዮች ቢሮ ኃላፊም እንደተናገሩት እንዲሁም ዛሬ በመስክ ጉብኝቱ ላይ እንደተመለከትነው የአርብቶ አደሩን የኑሮ ሁኔታ ለማሻሻል የሚደረጉ ጥረቶች አሉ። ይህን አጠናክረን በአርብቶ አደሮች አካባቢ እንዲሁም በክልሉ የሚገኙ ሌሎች የአርብቶ አደሮችንም ባጠናከረ መንገድ ተጠቃሚ ለማድረግ ይሰራል የተባለው ይህን ይመስላል። በጣም አመሰግናለሁ። አመሰግናለሁ ሰለሞን።